conditioning? ከዚህ ነገር ጀርባ ያለው ነገር ብቻ ነው የማይገባኝ ማለት አሁን እኔ የምትሰሩ ሰዎች ፕሮዳክሽን የምትሰሩ ናችሁ ለዩቲዩብ ፍጆታ መሆኑ ነው ለቴሌቪዥንም ይሁን ለሲኒማም ይሁን አይ ዶንት ኬር ለምንም እንደሆነ ግን ልጆቹን አሁን ማለት በቃ ትልልቁ ሰው ተበላሸ ወጣቶቹ ተበላሹ ታዳጊዎቹ አሁን በግራስ ሩት ሌቭል እየሰራችሁ ነው ታች ወርዳችሁ ህፃናቱን ደግሞ የመበከል ስራ እየሰራችሁ ነው ቁም ነገር የሰራ መስሎ ነው ውሽማ የሚል ነገር ልጆቹ እንደዚህ ቀርጾ ማስተላለፍ ምንድን ነው የምናስተምራቸው ልጆቹን እኮ ምነው ይሄ ሀገር ግን ነገ የሌለው አልመስላለ ማለት ነገ እኮ ያለው አይመስልም ጭራሹ ነው ነገ የለም እዚህ ሀገር ውስጥና ይሄንን ሀይ የሚል ሰውም የለም እነዚህ ልጆች ወላጅ የላቸውም እንዴ ማለት ወላጆቻቸው ምን አላችሁ የእነዚህ ልጆች ወላጆች እናንተ ካልሆናችሁ በስተቀር መቼም ፕሮዳክሽኑን የሰራችሁት ሌላ ሰው ልጄን ወስዶ እንደዚህ አይነት ነገር አሰርቶት ዩቲዩብ ላይ ባይ ወይ ብሰማ የሚፈጠረው ነገር እኔ ነኝ የማውቀው እኔ ብሆን ግን አንዳንዱ ሰው ልጁንም የሚሸጥ ከሆነ አላውቅም በዚህ ደረጃ አሁን ምንድን ነው ሲጀመር ልጅ እንደ ልጅ ነው መሆን ያለበት ያለነዛቸው ልጆቹን አስገብታችሁ ድርቅ ያለ ነገር ውስጥ ከማስገባት አልፎ ተርፎ ውሽማ የሚል ስክሪፕት ተሰጥቶ ፓርት ኦፍ የሆነ ድራማ መሰለኝና በጣም የሚያሳፍረው የመጨረሻ ነው የሚያሳፍረው ሌላ ነገር ለምን አሰሩ ማለት ስራ እኮ ማለት አልጠፋም እኮ ስራ ማለት ልጆቹን ሳትነኩ ሌላ ነገር ስሩ እስቲ ራሳችሁን እንትን በይ አንቺ ፕሮዲውስ ያደረግሽው ወይ ያደረከው ሰውዬ ሌላ ይሄን ማታውን ሰው የሚያየውን በቃ አንድ ፊቱን ከሳት ነገር የሳተውን ሌላ ነገር ስሩ እስቲ አሁን ይሄንን መበከል ማለት ኢንጀክት ማድረግ ብልግና ምናምን ጋጠወጥነት ከልጅነት ጀምሮ ኮትኩታችሁ እያሳደጋችሁ ነው እንትን ኧረ በስመ አብ ምን ይላሉ እንዳው ግን የሆኑ ሰዎች ባለፈው ደወሉልኝና ኢትዮጵያ ውስጥ እንዲህ የሚባል ነገር አለ እንዴ? ቁማር ምናምን ምናምን ብሎ ጠይቀኝ አንድ ሰውና፣ በጣም በሚገርም ሁኔታ ነው ያለው። የሚገርማችሁ ነገር አሚን፣ እኔ አሁን የዚህ የስፖርት ቤቲንግ ጉዳይ በሚመለከት አሁን ቀጣይ ኢትዮጵያ ላላችሁ እሁድ ወይ ዲኤስቲቪ ላላችሁ ሰዎች፣ ኤንቢሲ ቴሌቪዥን ላላችሁ አሁን የፊታችን እሁድ ከነገ ወዲያ ምናምን፣ አለበለዚያ ደግሞ ዩቲዩብ ላይ ጭንላችኋለሁና ስለሱ የተወሰኑ ፖይንቶችም ሬዝ አድርጌያለሁኝ። ማንቀር እንደምታዩት ነው። እርጉዞ አምሯት ነው መሰለኝ፣ አምሮኝ ነው በል እንደው አምሯት ነው በለኝ እንደው መድኃኒዓለም ማለት ሰው የእውነቱን ነው አምሮት መሰለኝ። የእሷም ከእርጉዝ ጀምረ በሬ የያዘው ሰውዬ፣ አንተ ሸጠ ቆዳውን እንትን ብለህ ትገባለህ። ገና በቤቲንግ ተበልተህ በሬውን በቁሙ ትበላለህ አንተ ለአቅመ ገበያ እንኳን ሳይበቃ። አሁን ይሄ ሁሉ ችግር ባለበት ሁኔታ ያሳስበን ምናምን እየተባለ ሲወራ፣ ኧረ የነገር ልጆቻችን ተበላሹ ሲባል ማንም የሚመለከተው አካል አንድ መልስ ሳይሰጥ ሰሞኑን ዝም ብሎ የውሸት ወሬ ተወራ። ቤቲንግ እኮ ሊዘጋ ነው ሲባል ወዲያውኑ ትናንትና ብሔራዊ ሎተሪ መግለጫ አይሰጥም ቤቲንግ እንደማይዘጋ እናስታውቃለን ብሎ። እንዴ ስንት ነገር ሲጨንቀል እስከ ዛሬ አልሰጣችሁ? ለዚህ ትሰጣላችሁ መግለጫ? ባሰጡስ ዝም ብትሉስ? እንደው እንዲህ እናንተን ግን የሚሰርቅልን የቤት ሰራተኛ ነጣ ግን እናንተ ግራ አለኝ እኮ እንደው አድቡልን። ማን ቀረ? ከዩኒፎርም ለባሽ ጀምሮ እስከ እርጉዝ ሴት ያው ተወክሏል ልጇን በተወካይ የተረፈውም ሰው በሬ የያዘ ሰው ከአርሶ አደር እስከ ምናምን ቀረ። ዩኒፎርም የለበሱ ተማሪዎች ሌላ ቀን ማሳየቻቸዋለሁ። ዩኒፎርማቸውን ቁጭ አድርጎ ሲጫወቱ ክላስ ቀጥተው በጠዋት ገብተው ማለት ነው። ሶ አንድ ፊታችንን እንዳለ ነገር በሙሉ ቤት ገብቶ ለማዘርም ትኬት ቆርጦ ማንቸስተርን ይዘው ሳናገኛቸው አሁንም እልባት ይሰጥ። እንዳው መግለጫ የሰጣችሁት ግን እንዳው ተደበቁ እንዳው ምን ይላሉ እንዳው ግን
ሰላም ወደ ቲክቶክ ቤተሰቦች ዛሬ ደግሞ ይጀላችሁ የመጣሁት ትውልድ አሜሪካ የሆነችውን እድል እድል አራት አመቷ ነው እጅግ በጣም በጥንቃቄና በንጽህና ተይዛ የኖረችው ሻነች ከዚህ በፊት በርካታ ሀገራትን ዞራለች ከዚህም ውስጥ ማይናማር ታይላንድ ስዊድን ኬንያና ማዳጋስካር ይገኙበታል አሁን መልሳ አሜሪካ ለመሄድ ፈልገው ነበር ግን የአሜሪካ መንግስት የህይወት ኢንሹራንስ $8,000 ለእድል ተጠይቃለች ባለቤቷ ስለዚህ ያን ማሟላት ስለማትችል ውድ የቲክቶክ ፋሚሊዎቼ ለእናንተ ይዘመተናል እና እድል የምትበላው ስጋ ተጠብሶ ዘይትም ሽንኩርትም ካለ ተጨምሮበት ተጨማሪ ደግሞ ሌላ ምን ትበላለች እንቁላል ተጠብሶም ትበላለች ማታ ደግሞ ከ10 ሰዓት በኋላ ወክ ምን ትፈልጋለች ሙሉ ማቴሪያሎቿ አቤት እሷ ጋር ይገኛል የተከተበችበትን ፓስፖርቷም ጭምር ሙሉ ዶክመንቶቿ እሷ ጋር አሉ የትኛዋ ናት ከሁለቱ እድል እኔ ግራ አለኝ እኮ ቆቃጥልስ እኮ እና ምን እሰው ነው የምፈልገው እኔ የምፈልገው ያው በስራት እንደ ልጆች ያርግኝ ይዛታለሁኝ ወይ ምን ከባከባታለሁኝ የምትፈልገው ነገር አማላላታለሁ ለሚል ሰው እኔ ለመስጠት ዝግጁ ነኝ ግን ዝም ብሎ ለመያዝ ከሆነ ያው እኔም ባልሄድ ይሻላል ለምን ለሷ ብዬ ማለት ነው ግን በደንብ አርጌ ይዛታለሁ አንቺ የምትችያለሽ ሪስኩን እኔ ወስዳለሁ ለሚል ሰው ለመስጠት ዝግጁ ነኝ አመሰግናለሁ ተጨማሪ ውድ ቤተሰቦቼ ሁለት ጊዜ ቀኗን ቀይራለች አራዝማለች ብዙ ብር እየከፈለች ምን ማለት ነው ሻቃጥርክ እንደዚህ መጀመሪያ ዝምበል ግባና ተኛ ቤት ያንቺ ጉዳይ ግን እንዴት ነው ወይ እድል እድልሽ ነው ባይዘው እንደዚህ ያቀረበሽ አሁን ቲክቶክ ላይ ምናልባት ፌመስነት ፍለጋ ወይ ምናም ፈኒ ቪዲዮ ካልሆነ በስተቀር መቼም የመንሰቅሰቅሽስ ነገር ማለት እንዴት ልትሆኑ ነው ለወደፊት ተለያይታችሁ እንደው ትቼዋለሽ ከተለያየ ምን አረጋለሁ አለ እንዴት ነው የምትሆኚ እስቲ አሁን ይሄን ለኛ ማህበረሰብ ማቅረብ መቼም አኒማል አክቲቪስት ማለት የምትባሉ ሰዎች ውሻም እኮ ፕሮቴክትድ ሆነ ለብቷል እንዳትሉ አደራችሁ እንዳትሉ እዚህ ሀገር ውስጥ ስንት አይነት ኢሹ ባለበት ሀገር እኛ አድሬስ መደረግ ያለብን በጣም ብዙ ኢሹ ያለ አሁን ስለ ብዙ ነገር ማውራት አለብን ስለ ህዝብ እኛ ዘርዝር መቼም ምን ለማለት ልፈልኩ ዘርዝር ያጨርሰው መቼም ይሄ ሁሉ መከራ ባለበት ሰዓት እቺ ሴትዮ ለውሻ እንደዚህ ያለቀሰች ሰው በሰው ላይ ያደረሰውን እዚህ ሀገር ውስጥ ያለውን ነገር እኮ አይተሽ ቢሆን ኖሮ አትኖሪም ነበር በህይወት ማለት ነው በእንባም አትመለሽም እና ምንድነሽ ግን ምን ትላለች እንደው ተያዙና ተቃቅፋችሁ አልቅሱ ወይ እንደሚሆን አርጋታ ስጭው ለጎረቤትሽ አስሯ ይጥብቅሽ ሻል ረብስማ ሰው ምንድነው የሚያጨሰው ግን ሰሞኑ በዚህ ዘመንማ አሪፍ መቀመጫ ካለሽ እንደ ዲግሪ ያው ጡት ካለሽ ደግሞ ማስተርስ በአጠቃቀሙን ካወቅሽበት ደግሞ ፒኤችዲ ወንድም የለሽም ዘመድ የላችሁም አሁን አንቺ እየመከርሻት ነው ልጅቷን እሷን መምከርሽ አይደለም እናንተ ድራማ እየሰራችሁ ሊሆን ይችላል ተመካከራችሁ የመጨረሻ የትውልድ ክስረት ነሽ አንቺ የመጨረሻ ክስረት ታቀልሻል የከሰረ መስራ ማለት በአለም ላይ ኪሳራ ዲፋይን አይደረግም አሁን አንቺ እንዳለሽበት የክስረት ደረጃ ይሄን ስትሰሩ ሚያችሁ ልጅ ነው የሚያሳዝነኝ የምታስተብሩት ልጅ ህፃኑ ነው እኮ የሚያሳዝነኝ መቀመጫ ካለሽ ዲግሪ ነው በተለይ አጠቃቀሙን ካወቅሽበት ፒኤችዲ ነው ታያለሽ ምንድነው እንደዚህ በአደባባይ ፕሮስቲቱሽንን እንትን ማስተዋወቅ ማለት ምን አካልሽን ቸርቸረሽ ኑሪ አሚን አላብራራው ምን ለማለት እንደፈልግሽ አማረብሽ ማለት ነው ባንቺ ቤት ለዛ ለሽ የሚያጠናፍርሽ የሆነ ሰው ቤት አለመኖር እኮ ነው መከራቸው ልጆችን በመግባባት በውይይት አየናችሁ እኮ ተወያይተን ስንት አመታት እንዴት አርጎ መስመር የሚያስይዝ ሰው ቢኖር እንዴት መስመር እንደማስይዝሽ እና ምን አለ የኔ ዘመድ ሆነሽ ቢሆን ኖሮ አሳይሽ ነበር ማን እንደው እናንተ ሰፈሩ ሱቅ የለም ባለሱቆቹ ምን ይሏችኋል አትገቡም ሰፈር በሌሊት ነው የምትገቡት ሌቦች ናችሁ ምንድን ናችሁ ሌቦች ናችሁ ያላሉ ባለ ታክሲ 6 ኪሎ ናችሁ አይደለም 4 ኪሎ ናችሁ አይደለም አሳውቀ ጫናችሁ ፒያሳ ናችሁ አይደለም ሌቦች ናችሁ አላሉ ምንድን ናችሁ እናንተ ማለትኮ ሰዋያችሁም ጎረቤታችሁም የጎረቤት ልጅ የለም አብሮ አደግሽ የለም አትሳቀቁም ትንሽ አታፍሩ ከየት የመጣችሁ ትውልዶች ናችሁ እናንተ ማለት ኢትዮጵያዊ እንዴት እንዲህ አይነት ልጅ ሊያሳድግ ይቻለ ግን አድጋችሁ ነው የምረግድ አድጋችሁ በሰነሰ እዚያ እንደዚህ አድጋችሁ ነው ወርዳችሁ ነው ተገኝታችሁ ነው እኔ ብቻ ነኝ ግር ያለኝ እስቲ ወይ አስረዱኝ ዘላለም እንደዚህ አይነት ንጭንጭነት ነው እፈሪ እስቲ ሰው ትመስያለሽ ሳይሆን ጅንስ ትወጣጥረሽ በቃ እንደዚህ እንትን ብለሽ አሳሳተን እኮ አሁን እኔ ዓለም ላይ በተለይ ዘንድሮ ከስንት አይነት ኢኖቬሽን እና ምርምር እጅግ የማደንቀው የሰው ልጆችን ፈጠራ ልብስ ነው ሁላችንንም ሰው አስመስሎ እኩል በአደባባይ የሚያስኬደን አሁን አንቺም ከሰው እኩል ሰው ተብለሽ ትሄጃለሽ ጅንስ ለብሰሽ ማፈሪያ ምን ትላለች እንደው Hey my lovely
ሶ ከዚህ በፊት እንደምታውቁት ማለት ነው አንድ ወንድ ከለከፈ እጮሃለሁ ኡኡ ነው የምለው ድምጼን አሰማለሁ ብዬ ነበረ ግን what i did not realize is ግሮሬ አመመ በጣም ብዙ ጊዜ ስለጮኩ ማለት ነው ሶ ለመፍትሄ ብለን ምን ይዘናችሁ መጣናል what i like to call ፊሽካ ፊሽካ ድምጼ ቤቢ So, እዚህ ሐሳብ ላይ ተመስርተን አሁን ቀዳሜ የሚጀመረው 16 days of activism አለ gender based violence እና ወይም ደግሞ የጾታ ጥቃትን የመከላከል ስራ ለ16 ቀን በተከታታይ ይሰራል ሶ እነዛን ቀኖች በሙሉ መንገድ ላይ ስትሄዱ የሚለክፋችሁ በአጠቃላይ inappropriate የሆነ የገንገበት ጸባይ የሚያሳዩ ሰዎች ሲያጋጥሟችሁ እንደዚህ አይነት ድምጽ ፊሽካ ይዛ እያሰማች ያለች አካባቢያችሁ ላይ ሴት ስታዩ ይሄንን ፊሽካችሁን አውጥታችሁ ሁላችሁ ያ ይሄ ኤክስፐሪመንት የሚያሳየ ምን መሰላችሁ አንድ ሴት ልጅ በቀኗ ስትሄድ ማለት ነው ቢካዝ ፊሽካ ስለምታጮ ዊ ዊል ለርን ምን እንረዳለን ስንት ጊዜ አንድ ሴት ልጅ መብት እንደሚጣስ እንማራለን እኛ የምንፈልገው ምንድን ነው እንድትቆሚ ቀና እንድትይ ድምጽ እንዲኖርሽ እንዳትፈሪ yes go to his face and ከሁሉ አስቀድሜ እንደው ሌላም ሰው አንዳንድ ሰው አዲስ ይሄን ቪዲዮ እንደው ለመጀመሪያ ጊዜ ይሄን ቪዲዮ ለሚያይ ሰው ግር እንዳይለው ከሁሉ አስቀድሜ በዚህ ጉዳይ ላይ በነገራችን ላይ በጣም አክቲቭሊ የምሳተፍ ሰው እኔ መሆኔን ማሳወቅ እፈልጋለሁ ቤቲ ታውቃለች እኔ መሆኔን ሌሎቻችሁ እዚህ ቪዲዮ ላይ ያላችሁ ላታውቁት ይችላላችሁ ሶ ሴቶች ላይ የሚደርስ ቫዮለንስን በሚመለከት በጣም ብዙ ሰዎች ምን ቤት ነው ሴት ግባት ቆጥሮ ያስረከባለሁ እስከሚሉ ድረስ በጣም ብዙ በመችለው በአቅሜ ብዙ ነገር አድርጌያለሁ እና የቫዮለንስ ቪክቲም ለሆኑ ሴቶችም በጣም ፍሪ ሌጋል ሰርቪስ ለብዙ ሰው ቆሜያለሁ እስከዛሬ ድረስ አይ ስቲል ዱ አይ ዊል ዱ ሁሌም እና ዶንት ጌት ኢት ሮንግ ልላችሁ ፈልጌ ነው ያልኩበት ምክንያት አሁን ዘንድሮ ካታጎራይዝ ለማድረግ ቀላል ስለሆነ አሁን የምትሉት መንገድ ምናልባት ለዴንማርክ ሊሰራ ይችላል ወይ ለሆላንድ ሊሰራ ይችላል ለእኛ ሀገር አይሰራም ስለማይሰራ ዝም ብላችሁ ጊዜያችሁን ማጥፋት ነው የሚሆነው ሙድ መያዣም ነው የሚሆነው ኦልሬዲ እየሆነም ያለው እንደዛ ነው አንዳንድ ጊዜ ማለት ያልታረሰ ገና መሬት ሳይታረስ ኖርማል የጸረ አረም ምናምን የተባይ መከላከያ ምናምን አታመጣም እንደዛ ነው ፍጥነቱ ታርሶ በቅሎ መብቀሉን አረጋግጠ ምናምን ከዛ ገና አረምና የሆነ ተባይ ሲኖር ነው ያ ነገር የሚመጣው እንጂ አሁን ምንም ነገር በሌለበት ሁኔታ ሳራ በራ ላይ ተባይ እንትን ያዙ ብሎ ፔስቲሳይድ ያዙ ብሎ እንደመስበክ ነው አንዳንድ አፕሮች ኖ አፕሮች ኢዝ ቤተር ዳን ሮንግ አፕሮች ይባላል ምንድነው አካሄዱ ትክክል አይደል አሁን አንቺ ቆይ እንዳው ጉዳይ ወደ ጉዳዩ እና ወደ አነጋገር ይልቅ በፎርማሊቲውን ቀርጪ ፊሽካ ስለነፋሽ የሚመጣ ለውጥ አለ እዚህ ሀገር ውስጥ ዊስል ብሎዊንግ እዚህ ሀገር ውስጥ የሚያመጣው ለውጥ አለ ስለተለከፍሽ ለስንቱ ነፍተሽ ትችያለሽ ፊሽካ ማለት አስቀድተሽ በእንትን በባግ ይዘሽ በስፒከር ከፍተሽ ለምን አትሄጂም ፊር ስላደረግሽ ምንድነው እብድ ነው የምትባየው ወይ ሙድ መያዣ ነው የምትሆኚው ፊሽካ 36 ፊሽካ ብነፊ አንቺ ነፍተሽ እሷ ነፋች ምንድን ነው የምታደርጊ ጎ ቱ ሂስ ፌስ ኤንድ ፍር ምናምን በጥፊ አጠናፍሮ ይጥልሻል አስፋልት ላይ ከዛ በኋላ ዋት ሃፕንስ ኢዝ ፖሊስ ይመጣል ምን አይባላል ያው ሴት ነው በቃ የነገር አጋጥመናል ትባልሽ ያልቃል ጣቢያ ትሄጃለሽ ሙድ ይዙብሻል ስንቱ ነገር ባለበት ሀገር አንቺ በጥፊ ተመታብሽ ነው ይሄ ጆሮ ዛንም ትባዩ እኛ ሀገር ወድ ሴቶችን መደብደብ የባህል ስፖርት በመሰለበት ሀገር መልከፍ እንደ መብት በሚታይበት ሀገር ከታች ከትምህርት ቤት ጀምሮ መስራት ሲገባን ከታች ወንዶቹን እንዴት ነው ሬዝ የምናረጋቸው ፋሚሊ ሁሉም ኃላፊነት አለበት ይሄ ፓትሪያርካል ሶሳይቲ አላውንም በነገራችን ላይ የሚካድ ነገር አይደለም ቤተሰብ እንዳለ ሴት ልጅ እንዴት ነው ትሪት የምትደረገው ወንድ ልጅ እንዴት ነው ትሪት የሚደረገው እህትን ጠብቅ የስምንት ዓመት ታናሽ ሆኑት የስምንት ዓመት ታላቁን በመጠበቅ ስም እንዴት አድርጎ ነው አቢዩዝ የሚያደርገው ማለት ፈልጎ ላይሆን ይችላል አቢዩዝ እያደረጋት አይደለም ግን ባይ ኢፌክት እንደዛ ነው እና ይሄ ሁሉ መስተካከል ያለበት ሪሼፕ መደረግ ያለበት በጣም ብዙ ነገር አለ የህግ ማዕቀፉ መስተካከል ያለበት የሴት ልጅ ጥቃት አያስደነግጣቸውም ተደፍረሽ ስትሄጂ ስንት ዓመት ሽኖ ትበያለሽ 20 ዓመት ሽኖ ታዲያ ምን ታካብጃለሽ እጂ የተባለች ሴት አቃለውኝ እኔ በስነ ስርዓት ኢምፐርሰን ማለት ነው እኔ ጊጆ የነበርኩበት ኬዝ ኢንቮልቭ ያደረኩበት ኬዝ ውስጥ ይሄ ሁሉ ባለበት እንትን ፊሽካ ንፊ 16 ቀን ሙቭመንት ስላለ ፊሽካ ንፊ 365 ቀን ንፊ ፊሽካ ሳክስፎን ንፊ የሚመጣ ነገር የለም አታዝጉን ባለውለት ይሄ የሙቭመንቱን ጥንካሬ ሙድ መያዣ አታደርጉት ኤቭሪ ታይም አሁን ሴቶች ሙቭመንት ምናምን ሲባል ዩ ጋይስ ዊል ቢ ኔምድ ፊሽካ ፊሽካው እንዴት ነው ለሚ ስታርት እንዴት ነው ፊሽካው ወደ አነፋፋችሁ ማለት ነው ፊር ነው ፊሪሪሪሪ ነው ሪሪሪሪ ምን ይላሉ ነው ይልቁም ነገር የምትሰሩ ከሆነ አግዙም በሉና ኢንተረስትድ ከሆናችሁ ገዛ የምትፈልጉ ከሆነ ፕሮባብሊ ሊያግዝ የሚችል አቅም ያለው ሰውም ፍላጎት ያለውም ሰውም ስላለ ተባብረን አንድ ነገር እናድርግ ከዛ ውጪ ግን
دس كوتش أجر زم بليتو قوي تك أدامي مثل ويسل بلوينج ولا نيا أجر مايد زي أبشا سنتي سيت ليش تكات يا يا شو مثلي سنت أجر بالله بتاجر فيش كان فيش من قال لي سيلك فيش منام عن قديش لي أرجع شو تنور عليش ليلة بهل مش ولو تنافي عليش بهل مش ميلك فيش سؤال مين تلاقيش